ያላችሁ ውድ የቲዩቶሪያል ተከታታዮች፣ እንግዲህ በዛሬ እንግዲህ አዲስ ይዤላችሁ የመጣሁት ስለ ፋርማኮሎጂ ነው። እስካሁን ድረስ ከፋርማኮሎጂም ጋር ሪሌትድ የሆኑም አለው፣ በተጨማሪ ደግሞ ከፋርማኮ ቴራፒ ጋራም የተያዙ ነገሮችን በባለፈው እንግዲህ የተወሰኑ እንግዲህ ከድረግ ኢንተራክሽን ጋር አያይዘን ፋርማኮ ካይናቲክ ድረግ ኢንተራክሽን እና ፋርማኮ ዳይናሚክ ድረግ ኢንተራክሽን የሚሉትን ለማየት ሞክረናል። እና በዛሬ ቪዲዮችን እንግዲህ በዛሬ ቲዩቶሪያላችን ላይ ስለ ፋርማኮሎጂ ነው። እንግዲህ ፋርማኮሎጂ ብለን ስንጠራ እንግዲህ ስቴዲ ኦፍ ዘ ድረግ ብለን የምንጠራው ነው። ስለዚህ ከዛ ከፋርማኮሎጂ ውስጥ እንግዲህ አብዛኞቹን ሞር ለምሳሌ ሲኦሲው ከቨር ያደርጋል ብለን ያሰብናቸውን ስፔሻሊ ሴንትራል ነርቨስ ሲስተም ላይ እዛ ላይ ለማተኮር እንወዳለን። ምክንያቱም ሁሌ ካያችሁ ከመጀመሪያ ጀምሮ ከ2012 ጀምሮ ያለው የሲኦሲ ሂደት ሁሉም ከሲኤንኤስ ጋር አክት የሚያደርጉ መድኃኒቶችን በብዛት አካቶ ስላለ በፋርማኮቴራፒን ብንሄድ በፋርማኮሎጂን ብንሄድ ሁለቱም በነዛ ተያያዥነት ስላላቸው ሪሌትድ የሆነ ስለሆነ አንድ ሰው ስለ ፋርማኮሎጂ በደንብ አድርጎ ካወቀ ስለ ፋርማኮሎጂ ሁሉንም ነገር ማወቅ ያለበትን ነገር ከእሱ የሚጠበቅበትን ነገር ካወቀ በቀላሉ ፋርማኮቴራፒን የመረዳት አቅሙ ከፍተኛ ይሆናል ማለት ነው። ስለዚህ እንግዲህ ዛሬ ፋርማኮሎጂ ልክ እዚህ ላይ እንደምታዩት እንግዲህ ምንድን ነው የሚለው ፋርማኮሎጂ ይልና ድረግ ዛት አፌክት ነርቨስ ሲስተም ይላል። ስለዚህ እንግዲህ ነርቨስ ሲስተም ብለን ስንጠራ እንግዲህ ስለ ነርቨስ ሲስተሞች ነው የምናወራ። በነርቨስ ሲስተሞች ውስጥ እንግዲህ በብዛት ስፔሻሊ ሴንትራል ነርቨስ ሲስተም እንደገናም ደግሞ ፐሪፌራል ነርቨስ ሲስተም ብለን ዲቫይድድ እናረጋቸዋለን ከፍላቸዋለን ማለት ነው። ስለዚህ እንግዲህ ሴንትራል ነርቨስ ሲስተም ላይ እንግዲህ በሁለት እናገኛቸዋለን። አንደኛው ስፓይናል ኮርድ ነው፣ ሁለተኛው ደግሞ ብሬን ነው። በዚህ ላይ ካታጎራይዝ ልናረጋቸው የምንችለው ማለት ነው። ወደዚህ ስንመጣ ደግሞ በሁለተኛው ደረጃ ፔሪፌሪያል ነርቨስ ሲስተም ላይ ደግሞ አውቶኖሚክ ነርቨስ ሲስተም እና ሶማቲክ ነርቨስ ሲስተም ነው። አውቶኖሚክ ነርቨስ ሲስተም እንግዲህ ልክ ከስሙ እንደምንረዳው እኛ ራሳችን የዚህን ሲስተም ሬጉሌት ማድረግ አንችልም። ራሱ ሰውነታችን ነው ሬጉሌት ሊያደርግልን የሚችለው ማለት ሌስ ለምሳሌ ሄርት ቢትን ብናነሳ አሁን ሄርት ቢትን ሬጉሌት የሚያደርገው ሰውነታችን ነው። ስለዚህ አሁን እዚህ ውስጥ የትኛው ውስጥ ነው የሚካተተው? አውቶኖሚክ ነው። ሶማቲክ ላይ ስንመጣ ደግሞ ከሶማቲክ ጋር ስናያይዝ እንግዲህ ከስኬለተል መስሎች ጋር ነው። ለምሳሌ አሁን እጆቻችንም መዘርጋት እግሮቻችንም መዘርጋት ማጠፍ እነዛ የሚያዙት አብዛኞቹ ከሶማቲክ ጋር ነው ማለት ነው። ስለዚህ እንግዲህ ነርቨስ ሲስተም ሲባል ስለ ሴንትራል ነርቨስ ሲስተም እና ፕሪፌራል ነርቨስ ሲስተም በውስጡ ያካተተ ሲሆን ሴንትራል ነርቨስ ሲስተም ላይ ስንመጣ ደግሞ ብሬን እና ስፓይናል ኮርድን የምናገኝ ሲሆን ፕሪፌራል ላይ ደግሞ አውቶኖሚክ እና ሶማቲክ ነርቨስ ሲስተም ብለን የምንጠራቸው ነው በዚህ ስር ልናገኛቸው የምንችለው ማለት ነው። ይህንን ነው እንግዲህ ቀጥሎ እንግዲህ ከዛ ውስጥ እንግዲህ አሁን ለምሳሌ ከሴንትራል ነርቨስ ሲስተም ነው አሁን እያወራን ያለው ድረግ አክት ነርቨስ ሲስተም ነው። ስለዚህ ነርቨስ ሲስተም ሲባል እንግዲህ በመጀመሪያ ደረጃ እኛን ይጠቅመናል፣ ለእኛ ይረዳናል፣ ለሲኦሲውም ጥያቄ በጣም ግብአት ይሆንናል። በዛ ዙሪያ እነዚህ ነገሮች ሂደት በደንብ አድርገን ካወቅን እነዛን የመመለስ አቅማችን ከፍተኛ ይሆናል፣ እውቀታችን ይጨምራል የሚለውን ነው እንግዲህ ከዛ ውስጥ የወሰድኩላችሁ። ስለዚህ አንቲ አንግዛይቲ እና ሴዳቲቭ ወይም ደግሞ ሃይፖኖቲክ ድረግ ብለን የምንጠራቸው ከነዛ ጋር ተያያዥነት ያላቸውን ነው እናወራ ማለት ነው። ስለዚህ እንግዲህ እዚህ ላይ እንደምታዩት ሴዴሽን የምትላለች። ሴዴሽን ማለት እንግዲህ ዲክሪዝ አንግዛይቲ ኢንሂቢሽንስ ነው የሚለው። ስለዚህ ሴዴት ሆነ ማለት አንድ ሰው ከጭንቀት ይረጋጋል ማለት ነው። ይሄ ማለት እንግዲህ በተለይ እንግዲህ እነዚህ ብሬን ላይ እንግዲህ ኒውሮ ትራንስሚተሮች አሉ። ስፔሻሊ ኢንሂቢተሪ ኒውሮ ትራንስሚተሮች እና ኤግዛይተሪ ኒውሮ ትራንስሚተር ብለን የምንጠራቸው አሉ። ከኢንሂቢተሪ ኒውሮ ትራንስሚተሮች ውስጥ ለምሳሌ ጋባ ማንሳት እንችላለን። ጋባ አሚኖ ቡትሪክ አሲድ ኢንሂቢተሪ ዞን ነው። በተጨማሪ ደግሞ ዶፓሚነርጂክ ግሉታሜት ብለን የምንጠራቸው አስፓርታሜት ብለን የምንጠራቸው አብዛኞቹ የተወሰኑት ምንድናቸው? ኢንሂቢተሪ ዞኖች ናቸው ማለት ነው። ስለዚህ ኢንሂቢተሪ ዞኖች ኢኒሽት በሚሆኑበት ሰዓት በሚጨምሩበት ሰዓት ምን ይወራል ማለት ነው? ሃይፐርፖላራይዜሽን ነው ሊፈጠር የሚችለው ማለት ነው። ይሄ ማለት ደግሞ ምን ማለት ነው? የክሎሪን መጠን ወደ ብሬናችን ውስጥ ወደ የመግባት አቅሙ በጨመረ ቁጥር
ሴዴት እንሆናለን ማለት። ስለዚህ ከዛች ጋራ ነው እንድታያይዙልኝ የምፈልገው ማለት። ስለዚህ በዚሁ በቀላሉ ምን አደረግን ማለት ነው? አንግዛይቲን ሪዲዩስ እናደርጋለን። ስለዚህ አንግዛይቲ ሪዲዩስ ከሆነ ደግሞ ሴዴት የመሆን አቅማችን ይጨምራል ማለት። ሃይፖኖሲስ ኢንስቲጌሽን ኦፍ ስሊፕ ነው እንግዲህ፣ ስሊፕ እንዲመጣ ከሚያደርጉ ነገሮች ነው። ኢንሶምኒያ ማለት እንግዲህ ላክ ኦፍ ስሊፕ ነው። ስለዚህ ላክ ኦፍ ስሊፕ ሲባል ኢንክሪዝ ላተንት ፔሪዮዶቻችን ይጨምራል። እንደገና ኢንክሪዝ ዌክኒንግ ይባላል። ስለዚህ ዌክኒንግ እንግዲህ እነዚህ ምን ባል ነው፣ በቃ እንቅልፍ ማጣት ከዛ ጋር የተያዘ ከጭንቀት ጋራ አብዛኞቹ ነግዚ አንግዛይቲ ኢንሶምኒያ ብለን የምንጠራቸው ሪሌሽን አላቸው። ስለዚህ ለዛም ነው ሃይፕኖሴዳቲቭ ድረግ ብለን ካታጎራይዝ ልናረጋቸው የምንችለው ማለት። ስለዚህ እንግዲህ አሁን ይሄ ነው ካል የአንግዛይቲ ፕሮብሌም እንግዲህ ወይም ደግሞ የኢንሶምኒያ ፕሮብሌም እንግዲህ እነዚህ የኤግዛይተሪ ኒውሮትራንስሚተሮች የመጨመር ኤግዛይተሪ ኒውሮትራንስሚተር ብለን ስንጠራ እንግዲህ ሌሲ አድሬናሊን ሊሆን ይችላል፣ አሴታይል ኮሊን ሊሆን ይችላል፣ ስለዚህ ሴሮቶኒን ሊሆኑ ይችላሉ። እነዚህ ኒውሮትራንስሚተሮች በሚጨምሩበት ሰዓት እንቅልፍ የማጣታችን ኃይል ይጨምራል ማለት ነው። ስለዚህ ያንኛውን ምንድን ነው አሁን እንግዲህ ኮዙ ከሆነ ኮዙ ነው ብለን ከለየን እነዚህን ዲፕረስ ማድረግ የሚያደርግልን ነገር ነው የሚያስፈልግ። ይሄ ምን ማለት ነው? ኤግዛይተሪዎቹን ኢንሂቢት አድርጎ ሪዲዩስ አድርጎ ኢፌክታቸውን፣ ኢንሂቢተሮቹን ደግሞ ኢንክሪዝ ማድረግ የሚችል ማለት ነው። ስለዚህ እነዚያ አይነት መድኃኒቶች ናቸው በቀላሉ እንቅልፍ ምን ሊያደርግልን የሚችለው ሊመጣልን የሚችለው ነው። ስለዚህ እንግዲህ ስለ ሃይፕኖሴዳቲቭ እንግዲህ ስንነገር በመጀመሪያ ደረጃ ባርቢቹሬቶች ናቸው እንግዲህ እነዚህ እንግዲህ ባርቢቹሬቶች ብለን የምንጠራው እንግዲህ ኦልድ ድረጎች ናቸው። ስለዚህ እነዚህ የመጀመሪያዎቹ ናቸው። ስለዚህ ምን ማለት እንችላለን? ፕሮቶታይፕ ማለት እንችላለን። ለማን? ለሃይፕኖሴዳቲቭ ወይም ደግሞ ለአንቲ አንግዛይቲ ፕሮድረጎች በማን ነው ፕሮድረጎች ብለን መጥራት እንችላለን ማለት ነው። ስለዚህ ከዛ ጋር ነው ፕሮቶታይፕ ስለሆኑ ከዛ ጋር እንድታያይዙልኝ ነው እንግዲህ። ፕሮድረግ እንግዲህ ሲባል ሁሌም እንግዲህ ከፕሮድረግ ጋር ስናያይዝ መድኃኒቶቹ ወደ ሰውነታችን ውስጥ ከገቡ በኋላ አክቲቬትድ የሚሆኑበትን ታይም ነው የሚያሳየው። ግን ከፕሮድረግ እና እዚህ ከፕሮቶታይፕ ስናነጻ ፕሮቶታይፕ ማለት ደግሞ የመጀመሪያ ግኝቶች፣ የመጀመሪያ ስሪቶች ብለን የምንጠራው። ስለዚህ ባርቢቹሬቶች ምንድን ናቸው ብለን የምንጠራቸው። ስለዚህ በሁለተኛ ደረጃ ላይ ደግሞ ምንድን ናቸው? ቤንዞዲያዜፒን አሉ። እነዚህም ምን ያደርጋሉ ማለት ነው? እንቅልፍን እንዲሁስ ያደርጉልናል። በሶስተኛ ደረጃ ደግሞ እንግዲህ አልኮል ነው ማለት ነው። ስለዚህ እንግዲህ መድኃኒት ሲባል እንግዲህ አክቹዋሊ ድረግ ብለን ስንጠራ የኬሚካል ሰብስታንስ ነው። ስለዚህ የኬሚካል ሰብስታንስ የግድ እንግዲህ አልኮል እንደ ድረግ አክት የማድረግ አቅም ይኖረዋል ማለት ነው። ስለዚህ እንግዲህ ከነ ባርቢቹሬት ከነ ቤንዞዲያዜፒን ኦን እንግዲህ እነዚህ ሜካኒዝም ፋንክሽናቸው ብለን የምንጠራው የምንተነት ነው። ከዛ ጋር አንት የምናያይዝበት ብዙም ነገሮች ላይኖሩ ይችላሉ አልኮል ላይ። በእርግጥ ባርቢቹሬቶች እና ቤንዞዲያዜፒን እነሱም እንደዚሁ ከአልኮል እንግዲህ ራሳቸውን የተለየ ቴክኒክ ይኖራቸዋል ማለት። ስለዚህ ከዛ ጋር እንድታያይዙልኝ ነው የምፈልገው። ስለዚህ እንግዲህ አሁን መድኃኒቶቹን እንግዲህ ካወቅን ባርቢቹሬቶች በአንድ ደረጃ፣ በሁለተኛ ደረጃ ደግሞ ቤንዞዲያዜፒን ነዋል፣ በሶስተኛ ደረጃ ደግሞ አልኮል ናቸው። ስለዚህ እነዚህ ሶስት መድኃኒት ግሩፖች በቀላሉ የጋባን አክሽን ኢኒሽየት የማድረግ አቅም ይኖራቸዋል ማለት ነው። ስለዚህ በቀላሉ እንቅልፍ ምን ያደርጉልናል ማለት ኢንዲውስ ያደርጋሉ። ስለዚህ እንቅልፍ ደግሞ ኢንዲውስ ከሆነ ኢንሶምኒያ ይቀንስልናል፣ አንግዛይቲ ይቀንስልናል ማለት ነው። የምንፈልገውም እቺ ነው። ስለዚህ ግን ዋናው ታርጌቱ አሁን እኔ እዚህ ላይ መጥቀስ የምፈልገው ስለ መድኃኒቶቹ በደንብ አድርገን እንድናቅ ነው። ስለ ኮዙ ስለነዛ ከዛ ጋር እነዚህ በተለያየ መንገዶች ማግኘት እንችላለን፣ ችግር የለውም። ግን መድኃኒቶቹ ላይ ነው ትኩረት ብናደርገው ማለት ነው። ሲዮሲውም ከመድኃኒቶቹ ጋር ሪሌት ሊሆኑ ነው። ዞሮ ዞሮ አሴ ፈርስት ላይ ለምሳሌ ሃይፖኖሴዳቲቭ እንደ ፈርስት ላይ ሪከመንድ የምናደርገው ቤንዞዲያዜፒኖች ናቸው። ቤንዞዲያዜፒን ከሌሉ ደግሞ ባርቢቹሬቶቹ ነው እንግዲህ ሰከንድ ላይ ኦልተርኔቲቭ ልንጠቀም የምንችለው ማለት አሴ ፈርስት ላይ ማለት ነው። ስለዚህ እንግዲህ ቤንዞዲያዜፒኖች አሉ፣ እንደገና ደግሞ ባርቢቹሬቶች አሉ። ስለዚህ ቦዝ ፕሮሞት ዘ አፌክትድ ነርቭስ ጋባ ሪሴፕተር ሲኤንኤስ ነው። ስለዚህ ሴንትራል ነርቨስ ሲስተም ውስጥ ያለው ጋባ ኢኒቢተሪ ዞኖች ናቸው ብለናል። ጋባ ስለዚህ እሱ ምን ማድረግ ነው ማለት ኢኒሽየት ማድረግ ነው። ኢኒቢተሪ ዞኖች ደግሞ ኢኒሽየት በሚሆኑበት ሰዓት ቅድም እንዳለው ሃይፐር ፖላራይዜሽኑ የክሎሪን መጠን ወደ ብሬን ውስጥ በገባ ቁጥር ሃይፐር ፖላራይዜሽን ነው የሚፈጠረው። በዛን ሰዓት ደግሞ በቀላሉ እንቅልፍን ኢንዲውስ ያደርጋሉ ማለት ነው። ስለዚህ
ለምሳሌ ቤንዞዲያዜፒን ፕሮሞት ኦንን ይላል። ቤንዞዲያዜፒን ይሄንኛው ምን ያረጋል ማለት ጋባን ኢኒሼት ማድረግ አቅም አለው። ስለዚህ ስፔሲፊካሊ ነው ጋባ ላይ አክት ማድረግ የሚችለው ማን ቤንዞዲያዜፒን ማለት ነን ስፔሲፊካል አለው። ሌት ሴ ሁለተኛ ላይ ደግሞ ስንመጣ ባርቢቱሬቶችን ስናይረም ፕሮሞት ኤንድ አት ሃይ ዶዝ ነው። ስለዚህ ይሄን ሊያመጣል የሚችለው ደግሞ ጋባን አክት ማድረግ የሚችል አት ሃይ ዶዝ፣ ዶዙ ከፍ ባለ ቁጥር ሄዶ የጋባን ሪሴፕተር ምን የማድረግ አቅም ይኖረዋል ማ አክቲቬት የማድረግ አቅም አለው። ከዚህ አንጻር ነው እንግዲህ ቤንዞዲያዜፒኖች ፈርስት ላይን ይሆናሉ ብለን ያስቀመጥንባቸው። የግድ ጋባን እንግዲህ የጋባን አክሽን አክቲቬት ለማድረግ ምን ያስፈልግ በስሞል ዶዝ በቀላሉ ምን ማድረግ ይችላል ጋባን ኢንያንስ ማድረግ አቅም አለ። ባርቢቱሬቶች ግን ሃይ ዶዝ ያስፈልጋሉ። ስለዚህ ዶዙ ከፍ ማለት አለበት ማለት ነው እንግዲህ ከዛ ጋር ተያይዞ ማለት ነው። አንድ ነገር ግን እዚች ላይ እንድትረዱልኝ የምፈልገው ነገር አለ። ለምሳሌ ቤንዞዲያዜፒንና ባርቢቱሬት ራሳቸውን የቻለ ልዩነት አላቸው። ሌትስ ቤንዞዲያዜፒን ምንም አይነት በምንልበት ደረጃ ድረግ ድረግ ኢንተራክሽኑ ሌስ ነው ከሌሎች መድኃኒቶች ጋር ማለት ነው። ስለዚህ ድረግ ድረግ ኢንተራክሽን ሪላቲቭሊ ከባርቢቱሬት ጋር ኮምፔር ስናደርግ ሌስ ነው ያለው። በሁለተኛ ደረጃ ደግሞ ቤንዞዲያዜፒን ኦቨርዶዝ ቢሆንብን እንኳን ስፔሲፊክ የሆነ አንቲዶት አለን ማለት ቤንዞዲያዜፒን ማለት። ስለዚህ ይሄ ከዛኛው የሚለየው ነው ማለት። ስለዚህ ይሄ ትልቅ ትኩረት የሚያስፈልግ። በሶስተኛ ደረጃ ደግሞ ቤንዞዲያዜፒን ኦን ሪሴፕተር አለው። ስለዚህ ሄዶ አታች ማድረግ የሚችል ላይ ሄዶ ሪሴፕተሩን መምታት የሚችለው የራሱን የቻለ የሪሴፕተር ፕሮሞት የሚያደርግበት ቴክኒክ አለ። ሌትሴ ለምሳሌ አሁን ጋባ ውስጥ ራሱን ሄዶ የራሱን ነው እንግዲህ ሄዶ አክቲቬት የማድረግ አቅም አለው። የራሱ ቦታ ስላለው የራሱ እቤት አለው ማለት ቤት ውስጥ በጋባ ላይ ማለት ማን ቤንዞዲያዜፒን። ባርቢቱሬቶች ግን ሃይሊ ድረግ ድረግ ኢንተራክሽን አላቸው። ስፔሻሊ ሳይቶክሮም ፒ 450 ኢንዛይም ኢንዲውሰር ናቸው። ስለዚህ ከሌሎች መድኃኒቶች ጋር ስንሰጥ የሌሎቹን የመድኃኒቶችን ኢፌክት የመቀነስ አቅም አላቸው። ስለዚህ ተመራጭነት የላቸውም ሪላቲቭሊ ከቤንዞዲያዜፒን ጋር ስናነጻጽር። በሁለተኛ ደረጃ ደግሞ ቤንዞዲን በባርቢቱሬቶች በስሞል ዶስ የምንፈልገውን ኢፌክት አናገኝም። ለዛም ተብሎ ሃይ ዶዝ እንሰጣለን። ለዛም ነው እንግዲህ ብዙ ጊዜ ፌኖባርቢቶን ብለን የምንጠራቸው መድኃኒቶች አንድ ሰው ራሱ እንዲወስድ አይመከርም። ስለዚህ ሌላ ሰው ወይም ቤተሰብ አብሮት እንዲኖር ይመከራል የሚባለው አንድ ጊዜ እስዋሎ ብናረግ ፌኖባርቢቶሉ ከባርቢቱሬት ድረግ ውስጥ ሪስፖንስ አይሰጥም። ሰውዬ አሁንም ይደግማል ሪስፖንስ አልሰጠኝም ብሎ ማለት ነው። ስለዚህ እያለ ያ ሰውዬ ምን ሊሆን ይችላል ሪስፓራቶሪ ዲፕሬሽን የማምጣት ሪስፓራቶሪ ዲፕሬሽን ውስጥ ይገባል። ሪስፓራቶሪ ዲፕሬሽን ውስጥ ይገባ ማለት ላስትሊ ወደ ምን ይመጣል ማለት ነው? ወደ ዴዝ ይመጣል ማለት ነው። ለዛም ነው እንግዲህ ይሄ። ስለዚህ በተጨማሪ ደግሞ ራሳቸውን የቻለ ምን የላቸው ማለት አንቲዶት የላቸው። ለዚህ ነው እንግዲህ እነዚህ ቤዚክ ድረጎች እንደመሆናቸው መጣም እነ ሶዲየም ማነው አሞኒየም ባይካርቦኔቶች አሞኒየሞችን ነው አልሙኒየም ሃይድሮክሳይድን ነው ልንጠቀም እንችለው። ምን ለማድረግ የነዚህን ዶዞች የነዚህን ቶክሲክ ኢፌክት ለመቀነስ የምንጠቀመው ማለት ነው። ከዛ ጋር እንድታያይዙልኝ ይፈልጋለም። ሶ ዛት ጋባ እንግዲህ ቺፕ ሲኤንኤስ ኢንቪተሪ ነው ብለናል ተነጋግረናል። ኢንቪተሪ ዞን ነው ጋባ ከነ ግሉታሜ ከነ ጋባ ከነ ዶፓሚናርጅ ጋር ነው የሚካተተው። ስለዚህ ኢንቪተሪ ዞኖች ደግሞ ኢኒሼት በሚሆኑበት ሰዓት አክቲቬት በሚሆኑበት ሰዓት አያችሁት ፕሮሞት ሃይፐርፖላራይዜሽን ቪያ ኢንክሪዚንግ ኦፍ ክሎሪን ኢንፍሌክስ ማለት። ስለዚህ የክሎሪን መጠን ወደ ብሬናችን ውስጥ እንዲገባ በማድረግ ሃይፐርፖላራይዜሽንን ኢንዱስ ያደርጋል ማለት ነው። ስለዚህ ይሄ ማሆነ ማለት ደግሞ በቀላሉ እንቅልፍ ይመጣል ማለት። ስለዚህ እንግዲህ አሁን እዚህ ጋር በደንብ እንድታየው የምፈልግ ቤንዞዲያፒን ቨርዘስ ባርቢቱሬት ነው። ስለዚህ እዚህ ጋር ክራይቴሪያ አስቀምጭላቸዋለሁ። እቺ ማለት ቢዜድ ማለት ቤንዞዲያዜፒን ማለት ነው። እዚች ጋር ደግሞ ስናያት እቺን ደግሞ የምታሳየ ምንድናት እሷ ባርቢቱሬት ለማለት ፈልጌ ነው። ስለዚህ ሪላቲቭሊ ሴቪቲን ብናይ ለምሳሌ ቤንዞዲያዜፒን ሃይ ነው። ሴቪታችን ተርምስ ኦፍ ሴቪቲ ብናይ ሃይ ነው። ባርቢቱሬቶች ደግሞ ሎ ነው። ማክሲማል ሲኤንኤስ ዲፕሬሽን ደግሞ ሎ ነው። ስለዚህ ሲኤንኤስ ዲፕሬሽን የማድረግ ምክንያቱም ሰሌክቲቭሊ ነው ጋባን ብሎክ የማድረግ አቅም ያለው ማለት ማን ቤንዞዲያዜፒን፣ ምክንያቱም ኦል ሪሴፕተር ስላለው ራሱ ሪሴፕተር ስላለው የራሱ ቤት ስላለ በቀላሉ ሎው ነው ሪስኩ ማለት ነው። ስለዚህ ባርቢቱሬቶች ደግሞ ሃይ ነው፣ ምክንያቱም ነን ስፔሲፊካሊ ነው አታኪ ማድረግ አቅም ያላቸው ማለት ነው። ይሄደውም ሃይ ዶዝ ስለሆነ ነው ባርቢቱሬቶቹን የመንካት አቅም ያለ። ሪስፓራቶሪ ዲፕሬሽን ሎ ነው፣ እዚህ ጋር ደግሞ ሃይ ነው ያላቸው። እንግዲህ ልብ በሉ እንግዲህ ኮምፔር እያደረጋችሁልኝ ነው። ሱሳይዳል ፖቴንሻሉ ሎ ነው፣ ይሄኛው ደግሞ ሃይ ነው፣ ምክንያቱም አውቶሜትድ የማድረግ አቅም ስላለው አንድ ሰው ደግሞ እየወሰደ
ለዛ ነገር የመጋለጽ አቅም አለ። አፒስ ፖቴንሻል ለሆነ እዚህ ጋር ሃይ ነው። እንደገዛ አንታጎኒስት አቬለብል የስ ነው። ምክንያቱም ሌትስ ለምሳሌ አሁን ቤንዞዲያዜፒን ሃይ ዶዝ ቢሆንብን ነፍሉማኔዚል ብለን ምንጠራት አንታጎኒስት አለች፣ የቤንዞዲያዜፒን አክሽን ሪቨርስ ልታረግ ለምችል። ስለዚህ እሷ መድኃኒት ኢንስት መጠቀም እንችላለን ማለት ነው። ባርቢቹሬቶች ግን የላቸው ማለት እንችላለን። ምክንያቱም ዲዩቱ ቤዚክ አንታጎኒስት አቬለብሊቲ ለቤንዞዲያዜፒን በጣም ኮመን ነው። እንደውም ስፔሻሊ ፍሉማኔዚል ብለን ምንጠራት መድኃኒት ለአንቲዶት ኦፍ ቤንዞዲያዜፒን ናት። ሪላቲቭሊ እዚህ ጋር ስንመጣ ደግሞ ከዛ ጋር ተያያዥነት ያላቸው ስለዚህ ባርቢቹሬት ዲዩቱ ቤዚክ ድረግ ስለሆኑ ብቻ የማን መድኃኒቶች እንሰጣለን ማለት ነው። የነዛን አንታጎኒስት መስጠት እንችላለን ማለት ነው። ስለዚህ ከዛች ጋር እንድታያይዙልኝ ይፈልጋለሁ። ወደ ቀጣዩ ላይ ደግሞ ስንመጣ ለምሳሌ እንግዲህ ቤንዞዲያዜፒን እንላለን። ስለ ቤንዞዲያዜፒን ሁሌ ይወራል ይወራል፣ ግን ቤንዞዲያዜፒን መድኃኒቶች እነማን ናቸው ነው። ስለዚህ በመጀመሪያ ደረጃ ዲያዜፓም አለ፣ ሚዳዞላም አለ፣ አልፕራዞላም አለ፣ ሎራዜፓም አለ፣ ትራያዞላም አለ። ከዛ ውስጥ ግን ሞስት ኮመንሊ ሞስት ፖፑላር የሆነው ዲያዜፓ ብለምንጠራው መድኃኒት ሞር ኮመን ነው፣ በጣም ይታወቃል ማለት ነን። ቤንዞ ቤንዞ ብለምንጠራ ዞልቢደም እና ቡስፒሪኖ የሚባሉ አሉ። እነዚህ ኮመንሊ የዛኛውን አይነት አክሽን ስላላቸው ነው እንጂ ኖት ካታጎራይዝድ አንደር ቤንዞ ዲያዜፓ ማለት ነው። ስለዚህ ከዛ ጋር እንድታያይዙልኝ ይፈልጋለሁ። እንደ ፈርስ እንግዲህ ዲያዜፓን በጣም ኮመን ነው። እንግዲህ እነዚህ ጋር ግን ቤንዞ ዲያዜፒን ግን ለየት ያለ ካራክተር ያላቸው ከሃይፖኖሴዳቲቭ ኢፌክት ይልቅ በተጨማሪ አናልጄዚክ አጁቫንት ናቸው። ለምሳሌ አንድ ሰው በጣም ህመም ቢኖር በነንስቴሮይድ አንታንፍላማተሪዎች በዛም ሪስፖንስ ካልሰጠ፣ በኦፖይዶች በዛም ሪስፖንስ የማይሰጥ ከሆነ ቀጥሎ ምን ይደረጋል ማለት እነዚህ አንድ ላይ አጁቫንት አድርገን እንሰጣለን። ይህን ስንል እንግዲህ ከነንስቴሮይድ አንታንፍላማተሪ ኮምፓይል እናደርግ እንችላለን፣ አሊያም ደግሞ ከዊክ ኦፖይዶች ጋራ ኮምፓይል ልናደርግ እንችላለን፣ አሊያም ደግሞ ከኦፖይዶች ጋራ ስትሮንግ ኦፖይዶች ጋራ ኮምፓይን አድርገን ልንሰጥ እንችላለን ማለት ነው ቤንዞዲያዜፕ። ስለዚህ አጁቫንት አንቲፔን አለው ማለት ነው። ስለዚህ ከዛች ጋር እንድታያይዙልኝ ይፈልጋለሁ። እንግዲህ አሁን ስለ ቤንዞዲያዜፒን አወራን። ቤንዞዲያዜፒን ካወራን ቀጥሎ ደግሞ ስለ ባርቢቹሬቶች እናወራለን ማለት ነው። ስለዚህ ባርቢቹሬቶች እንግዲህ ስንል ሰብ ግሩፕ አለ፣ ፕሮቶታይፕ አለ፣ ቲፒካል ኢንዲኬሽኖች አለ። አልትራ ሾርት አክቲንግ እንግዲህ ስፔሻሊ በጣም ሾርት አልትራ ሾርት የሆኑ ኢንጀክተብል ፎርም ናቸው። እነዚህ ፕሪፐርድ መሆን የሚችሉት ማለት ብቸኛው ኢንጀክተብል ናቸው። ስለዚህ እነዚህ አሁን ኢትዮፔንታል ብለን የምንጠራው መድኃኒት ለአናስቴዥያ ፐርፐስ እንጠቀማለን ማለት። ስለዚህ ለጀነራል አናስቴዥያ በጣም ኮመን ነው ማለት ነው። ማለት ባርቢቹሬቶች ስፔሻሊ አልትራ ሾርት ሾርት አክቲንግ እንግዲህ ሴኮባርቢቶል ነው። እነዚህ ደግሞ ለኢንሶምኒያ ፐርፐስ፣ ስለዚህ እኛ የምንፈልጋት ችኛዋን ነው። ከዛ ከባርቢቹሬቶች ውስጥ በጣም የምንፈልገው ለከረንት ስቴዲያችን አሁን እየተነጋገን ባለንበት ሊያስፈለገ የሚችለው ኢንሶምኒያ ትሪትመንት ናት ማለት። ስለዚህ ሴኮባርቢቶል ሞር ኮመን። ሎንግ አክቲንጎች እንግዲህ ለረዥም ጊዜ መቆየት አቅም ስላላቸው እነዚህ ደግሞ አንቲ ኮንቨልሰንት ወይም ደግሞ ለሲዥር እንጠቀማለን፣ ያም ደግሞ ለአንቲ ኤፕሌፕቲክ ፐርፐስ እንጠቀማለን ማለት ሎንግ አክቲንጎች። ስለዚህ ባርቢቹሬቶች ራሱ ካራክታጎራይዝድ ይደረጋሉ ማለት ነው፣ ቤዝድ ኦን ምናቸው ሾርት ቤዝድ ኦን ዱሬሽን ኦፍ ታይማቸው ማለት። ስለዚህ ይህንኛው ላይ ነው እንግዲህ ፎከስ ማድረግ ያለብን ማለት ነው። እንግዲህ ባርቢቹሬቶች ሪላቲቭሊ ከቤንዞዲያዜፒን ስናነጻጽር ሃይ ድረግ ድረግ ኢንተራክሽን ኔቸር አላቸው ብለናል ማለት ነው። እንግዲህ ባርቢቹሬቶች እንግዲህ ይህንን ካልን እንግዲህ መድኃኒቶቹ እነማን ነማን ናቸው? ከዛ ውስጥ እንግዲህ በጣም የሚታወቁት አሚባርቢታል አለ፣ ፓንቶ ባርቢታል አለ፣ ቲዮፔንታል አለ፣ ፌኖባርቢታል አለ፣ ሴኮባርቢተን ብለን የምንጠራቸው መድኃኒቶች አሉ ማለት። ስለዚህ እነዚህ በጣም ኮመን ናቸው። ስፔሻሊ ቲዮፔንታል እና ፌኖባርቢቶል በጣም ታዋቂዎች ናቸው። ቺ ለአናስቴዥያ ፐርፐስ፣ ይሄ ደግሞ ለአንቲሲዥር፣ ሴኮ ደግሞ ለምን ፐርፐስ? ለኢንሶምኒያ ፐርፐስ እንጠቀማለን ማለት። ስለዚህ ከረንትሊ ግን ከአንድ ሃይፖኖሴዳቲቭ ፐርፐስ ይልቅ አብዛኞቹ ወዴት ነው የሚያደሉት? አናልጂ ለአናስቴዥያ እና ለምን ለአንቲ ኤፒሌፕቲኮች ናቸው። በጣም ኮመን ባርቢቹሬቶች ፕሪስክራይብ የመሆን አቅም ያላቸውም። ስለዚህ በዛ አንግል እንድታስቡ ትፈልጋለሁ። እንግዲህ ይሄንን አል ነው እንግዲህ እነሱ ወሳኝነት። ለምሳሌ እንግዲህ አሁን በእንድ ልክ እንዳልነው ከረንትሊ ለምን ፐርፐስ እንጠቀማ አንቲሲዘር ብለናል። ስለዚህ ስፔሻሊ ሎንግ አክቲንጎች አንቲ ሲዥር ወይም ደግሞ አንቲ ኤፕለፕቲክ ወይም ደግሞ አንቲ ኮንቨልሰንት ናቸው። ስለዚህ ሲዥር ኮስት ባይል። ስለዚህ አሁን እንግዲህ አንቲ ሲዥር ሜዲኬሽን ጋር ስንመጣ እንግዲህ ከዛ ውስጥ ነው እንግዲህ በነገራችን ላይ አሁን እንግዲህ እያወራን ያለ መጀመሪያ ለሃይፖኖሴዳቲቭ ወይም ደግሞ ሴዴሽን ኢንዲውስ ወይም ደግሞ አንቲ አንግዛይቲቭዎች ነው። ስለነዛ ፕሮፐርቲ ነበር ስናወራ የነበረው ማለት ስለማን ማለት ነው? ስለ ኢኒቢተሪ ኒውሮትራንስሚተሮች እና ስለ ኤግዛይተሪ ኒውሮትራንስሚተሮች ስፔሻሊ ስለ
ኢንሂቢተሪ ኒውሮትራንስሚተሮች አክሽን ነበረ ስናወራ። ምክንያቱም የካል ክሎሪን መጠን ወደ ብሬናችን ውስጥ በገባ ቁጥር ሃይፐርፖላራይዜሽን ኢንዲውስ በማድረግ ሴዴት እንዲሆን ያ ሰው እያደረግን ነበረ ማለት። ስለዚህ ከዛ ጋራ ነው ልታያይዙ የምፈልገው። ወደ እንግዲህ ቀጣዩ ስኔ ደግሞ አንቲ ሲዘር ሜዲኬሽን ነው። አንቲ ሲዘር ሲዘር ኢስ ኮዝድ ባይ ሃይፐር አክቲቭ ብሬን ኤሪያ። ስለዚህ እንግዲህ አሁን ለብሬናችን ትልቅ ኤሌክትሪካል ሲስተም የሚጫወተው ሲዩጀር ብለን የምንጠራው ነው ማለት። ስለዚህ ከነዛ ጋር ነው የተያዙ ማለት። ለብሬናችን ትልቅ ኮንትሪቢሽን ያንትን ያለው ኤሌክትሪካል ሲስተም እንግዲህ ሲዛባ ሲዩጀርን ነው ዴቨሎፕ የሚያደርገው። ልክ የልባችን ሲኤችኤፍ ብለን እንደምንጠራው፣ ካርዲያክ ሄርት ፌለር ብለን እንደምንጠራው ለልባችን መሰረታዊ የሆነው ለብሬናችን ደግሞ የሆነ ኤሌክትሪካል አክቲቪቲው የሆነ ሲዛባ ሲዘሪን ነው በቀላሉ ዴቨሎፕ በማድረግ ያቅም ያለው ማለት። ስለዚህም መልቲፕል ኬሚካል ክላስ ኦፍ ድረግ ኦል ሃቭ ሴም አፕሮች ይላል። ሁሉም ተመሳሳይ አፕሮች ነው ያላቸው። ዲክሪስ ፕሮፓጌሽን አክሽን ፖቴንሻል፣ ስለዚህ የሶዲየም መጠን መቀነስ፣ የፖታሴ የካልሲየም መጠን መቀነስ። ስለዚህ ዲሌይ ዲፖላራይዜሽን ነው። ስለዚህ ፕሮሎንግ ሪፖላራይዜሽን፣ ይሄ ማለት ኢንክሪስ ኢንፍለክስ ኦፍ ሃይፐርፖላራይዜሽን መንበሬን ነው። ስለዚህ ታርጌታቸውም እንግዲህ ተመሳሳይ አክሽን እንዲኖረውን የሚያደርጉት ማለት ይሄ ማለት የሶዲየም እና የካልሲየም መጠን ኢፍለክሱ ወደ ተወረደ ማለት በቀላሉ እንግዲህ የካልሲየም የክሎሪን መጠን ምን ያደርጋል ማለት ኢፍለክስ ሲሆና ሃይፐርፖላራይዝ መሆን አቅም ይኖራቸዋል ማለት። ስለዚህ ከዛ ጋራ ነው እንግዲህ ሪሌ ተያያዥነት ሊኖራቸው የሚችለው ማለት ነው። እንግዲህ ሜዲኬሽኖች እንግዲህ አንቲሲሰር ሜዲኬሽን ብለን ስንጠራ ቤንዞ ዲያዚፒን፣ ከዛ ውስጥ ዲያዚፓ ማለት ሎራዚፓ ማለት። ስለዚህ እነዚህ ሞር ፖፑላር ናቸው ብያቸዋለሁ። አይን ቻነል ኢኒቢተሮች ደግሞ ካርባሚዛፒን አለ፣ ፌንቱዊን አለ። እነዚህ አይን ቻነል ኢኒቢተርስ ብለን የምንጠራቸው ነው። ባርቢቸሮች ደግሞ ፌኖባርቢታል አለ፣ ሜስሊን ሲጀንት ደግሞ ቫልቡሪክ አሲድ አለ። ስለዚህ እዚህ ላይ እንግዲህ በጣም ትኩረት የሚያስፈልገው እዚህ ላይ አሁን ብዙ ጊዜ ካያችሁ ከጥያቄዎቹም ከፈተናዎቹም ጋር ሌሌት ስታደርጓቸው የሚያተኩረው የመድኃኒቶቹ ሳይድ ኢፌክት ላይ ነው። አንድ የፈርስት ላይኑ ነው ሪከመንድ የሚደረገው እንግዲህ የሲዮሲውም ጥያቄ ፈርስት ላይኑ ነው እንደ መጀመሪያ እንደ አማራጭ የሚወስደው። ከዛ ይቀጥልና እንግዲህ ሳይድ ኢፌክታቸውን ነው የሚጠይቀው በብዛት ሌትስ። አሁን ለምሳሌ ዲያዚፓም ራሱን የቻለ ሳይድ ኢፌክት አለ፣ ራኒዚፓም ራሱን የቻለ ሳይድ ኢፌክት አለ፣ ካርፓሚዛፕን ራሱን የቻለ ሳይድ ኢፌክት፣ ፌንቶይንም ራሱን የቻለ ሳይድ ኢፌክት አለ፣ ቫልቮሪክ አሲድም እንደዛው፣ ተጨማሪ ደግሞ ፎኒቫርቢቶልም እንደዚህ አይነት እንትን አክሽን አላቸው ማለት ነው። ሌትሲ አሁን ለምሳሌ እንደው አሁን በጣም ኮም የሚታወቅ ፌንቶይን ብለን የምንጠራው መድኃኒት ሳይድ ኢፌክቱ ጂንጂቫል ሃይፐርፕላዥያ አለው። እነዚህ በጣም ይታወቃሉ። ፌንቶይን ብለን የምንጠራ ኒውራል ቲዩብ ዲፌክት በዚህ የምናውቃቸዋለን። ማንም ፌንቶይን ማለት በተጨማሪ ደግሞ የሰውነታችን ውስጥ የፎሊክ በተለይ እነዚህ ፐርኒሽስ አኔሚያ እና ብለን የምንጠራው እና ሜጋሎፕላስቲክ አኔሚያ ብለን የምንጠራዋል። ስፔሻሊ ሜጋሎፕላስቲክ አኔሚያ ኢንዲውስ የማድረግ አቅም አለው። ስለዚህ ማንን ዴፊሽንሲ ይፈጥራል ማለት የፎሊክ አሲድ በሰውነታችን ውስጥ እንዲያንስ ያደርጋል ማለት። ለዛም ነው ተብሎ ነው እንግዲህ የአንድን ሴት ለማርገዝ ስታስብ ወይ ነፍሰ ጡርም ከሆነች ፎሊክ አሲድ የግድ አንድ ላይ ሪከመንድ የሚደረገው ኒውራል ቲዩብ ዲፌክት ሚኒማይዝ ለማድረግ ስፔሻሊ ከሚኖ ሜጋሎፕላስቲክ አኔሚያ ጋር ሪሌትድ የመሆን አቅም ስላለው ማለት ነው። ስለዚህ ይሄኛ በጣም የሚታወቅበት እንግዲህ አንዱ ጂንጂቫል ሃይፐርፕላዥያ ብለን የምንጠራው፣ ሁለተኛው ኒውራል ቲዩብ ዲፌክት ብለን የምንጠራው በጣም ይታወቃል። ይሄም ፌኖባርቢቶል ኒውራል ቲዩብ ዲፌክት ብለን የምንጠራው አለ። ግን ፌኖባርቢቶል ግን በጣም አደገኛ ተብሎ የሚታሰበው መድኃኒቱ ተደጋጋሚ ሱሳይዳል አክሽኑ ነው። ሱሳይዳል አክሽኑ በጣም ምክንያቱም በአንዳንድ ክሊያንት አንድ ከስተማ አንድ ታብሌት ሲውጥ በዛ በታብሌቱ ሪስፖንስ ማይሰጥለት ከሆነ ደግሞ የመውሰድ አቅም አለው ማለት ነው። ከዛ ጋራ ነው የሚያዘው። ሜስሊነስ እንግዲህ ቫልቮሪካ ስሩ፣ ይሄኛው ደግሞ እንግዲህ ከፕላትሌት አግሪጌሽኖች ጋራ ነው የሚያዘው። ስፔሻሊ ትሮምፖሳይቶፒኒያ ብለን የምንጠራው ለዛ በጣም ኮመን ነው። ይሄ ትሮምፖሳይቶፒኒያና ከዛ ጋር ተያያዥነት ያላቸው ነው። አንድ ነገር ግን የምታስቡ የሚፈልገው እነዚህ አንቲኤፕሌፕቲክ ተብለው የሚጠሩ መድኃኒቶች አብዛኞቹ ለወመኖች ሪከመንድ አይደረግም፣ ለሴት ልጆች ሪከመንድ አይደረግም ነው ተብሎ የሚታሰበው። እንግዲህ በተለይ እነዚህ ኒውራል ቲዩብ ዲፌክት ላይ የማምጣት አቅም ስላላቸው ሌስሊ ሪከመንድ ነው የሚደረግ። ስፔሻሊ ቫልቮሪክ አሲድ በጣም ኮመን ነው፣ እንደዚህ ለነፍሰ ጡር እናቶች ሪከመንድ አይደረግም። ይህም እንግዲህ እንደዛ እንዳለ ሆኖ አሁን እንግዲህ ሲዘር ስንል እንግዲህ የሚያጠቃው ህጻናትን ሊያጠቃ ይችላል፣ አዋቂን ሊያጠቃ ይችላል። እንግዲህ ከአሁን እንግዲህ እነዚህ ለአዋቂ ለሁሉም አዋቂ ሳይቶች ይሆናሉ። ለአዋቂዎች እነት ሪከመንድ እናደርጋለን፣ ግን ለህጻናት ደግሞ በጣም ኮመን ይሆኑ አሉ። ስፔሻሊ ቫልቮሪክ አሲድ ብሮድ ስፔክትረም ነው። ሪላቲቭሊ ለሁሉም ኤፕሌፕቲክ ኬዞች በሙሉ ቫልቮሪክ አሲድ ሪከመንድ እናደርጋለን።
ለህፃንም በተጨማሪ ሪከመንድ እናረጋለን ፕሪስክራይብ እናረጋለን በተጨማሪ ደግሞ ኢቶሱክሳማይድ ብለምንጠራው ለህፃን አሲፈርስትራይድ ሪከመንድ እንደሚደረግ ኢቶሱክሳማይድ ካለለ ቫልቦሪክ አሲድ በጣም ሪከመንድ እናረጋታለን ማለት ስለዚህ ከዛች ጋር እንድታያይዙልኝ ይፈልጋለሁ ማለት ነው። እንግዲህ እንደዚህ ስንል እንግዲህ አጠቃላይ እንግዲህ ይሄንን ይመስላሉ። ወደ ቀጣይ እንግዲህ ስንመጣ ስለ ሺዘር አወራን ስለነሱ ተነጋግረን የተወሰነ እንግዲህ ሳይድ ኢፌክታቸውንም ለማየት ሞክረናል። ስለዚህ አንቲሳይኮቲክ ድረግ ላይ ደግሞ ኒውሮሌፕቲክስ ኤጀንት ብለን እንጠራቸዋለን። ስለዚህ እንግዲህ ሺዞፍሬኒያ ነው እንግዲህ ሺዞፍሬኒያ ስለን ስንጠራ እንግዲህ መጀመሪያ ማወቅ ያለብን ብለናል ኮዙን ነው። ሺዞፍሬኒያ ማለት ምንድነው እንዴት ነው ሊመጣ የሚችለው ነው እንግዲህ። ይሄ ማለት እንግዲህ ሺዞፍሬኒያ የዶፓሚን መጠንና የሴሮቶኒን ሌቭል በሰውነታችን ውስጥ ምን መሆን ማለት ነው መቀነስ ማለት ነው እንግዲህ ትልቁ ታርጌታችን። ስለዚህ ይሄንን ስንል እንግዲህ ለሲ ለምሳሌ ሺዞፍሬኒያ ሎስ ኦፍ ኮንታክት ዊዝ ሪያሊቲ ኤንድ ዲስ ኦርጋናይዝድ ዲስታውት ነው የሚለው እብደት ብለን የምንጠራ አበደ ምናምን እያልን ብለን በእኛ ቋንቋ አማርኛ እንደዛ የምንጠቀማቸው ቃላቶች ናቸው። ስለዚህ የማሰብ አቅሙ እንደዚህ ኦርጋናይዝድ ዲስ ኦርጋናይዝድ የመሆን አስተሳሰቡ እነዛ ነገሮች ነው ለማጠየቅ የተፈለገው። probably causes increased dopamine release and I am not decreasing dopamine activity ይላል። ስለዚህ ከዛ ጋር ነው ስለዚህ እንግዲህ በእነዚህ ውስጥ እንግዲህ ታርጌት የምናረጋው two class of chemical classዎች አሉ የመድኃኒቶቹ አይነት ማለት ነው። ስለዚህ ፌኖቲያዚን አለ ፌኖቲያዚን ብለን ክሎርፕሮማዚን ብለን እንጠራቸው አሲፋ ፍሮም ፈርስት ላይን እነዚህ እንግዲህ ፍሮም ፈርስት ጄነሬሽን አንቲ ሳይኮቲክ ድረጎች ውስጥ ናቸው። ፌኖቲያዚን እና ቢትሮፌኖን ብለን እንጠራ ክሎርፕሮማዚን አለ ከዚህ ውስጥ በጣም ኮመኑ በጣም እናቀዋለ በተጨማሪም ቢትሮፌኖን ብለን እንጠራው ደግሞ አለ ሃሎፐሪዶል ብለን እንጠራው ማለት ነው። ከዚህ እንግዲህ ከነዛ ውስጥ ኮመን ይሄ እንግዲህ እነዚህ ሁለቱ እንግዲህ ምን ውስጥ ነው ካታጎራይዝድ የሚደረጉት ፈርስት ጄነሬሽን አንቲሳይኮቲክ ድረግ ብለን ነው እንግዲህ ሪከመንድ ልናረጋቸው የምንችለው ማለት ነው። ከዛ ጋር እንድታያይዙልኝ ነው የምፈልገው። አንቲሳይኮቲክ እንግዲህ ራሳችን የቻለ መካኒዝም ፋክሽን አላቸው መካኒዝም ሲሚላር ላስ ስለዚህ ራሳችን የቻለ ፖቴንሻል ለምሳሌ ፌኖቲያዚን ሎ ፖቴንሻል ቡትሪፌኖን ብለን እንጠራቸው ደግሞ ሃይ ፖቴንሻል አላቸው ማለት ነው። እንግዲህ ልብ በሉልኝ ይሄ ምንድነው ፌኖቲያዚን ሎ ፖቴንሻል ነው ቡትሪፌኖን ደግሞ ሃይ ፖቴንሻል ነው። ሪላቲቭሊ እንግዲህ ሳይድ ኢፌክታቸው አብዛኞቹ እንግዲህ የዶፓሚን መጠን ምን የማረጋቀም ያላቸው አንታጎናይዝድ የማረጋቀም አላቸው ማለት ነው። ስለዚህ እንግዲህ ሪሴፕተር አንታጎኒስትን ዶፓሚን ቱ ብሬን ነው ቴራፒቲክ ኢፌክት የምንፈልገው ዶፓሚንን ብሎክ ማድረግ ነው። ግን አንወንትድሊ አንድ ላይ አያይዘው ብሎክ ሊያረጉብን የሚችሉ ለምሳሌ ሙስካሪን ኮሊነርጂ ካለ ሂስታሚን አለ ኖርኤፒነፍሪን አልፋ ዋን ላይ እነዛን በሙሉ ብሎክ ያደርጋሉ። እነዚህ ደግሞ አንወንትድ ኢፌክት ይኖራቸዋል ማለት ሌት ሴ አሁን ለምሳሌ ሳይድ ኢፌክታቸው ሪላቲቭሊ አሁን አንቲኮሊነርጂክ ሳይድ ኢፌክታቸው ሊኖር ይችላል አንቲሂስታሚኒክ ሳይድ ኢፌክት ሊኖራቸው ይችላል ማለት ነው። ስለዚህ አንቲሳይኮቲክ እንግዲህ መካኒዝም ፋክሽናቸው እንግዲህ ከነዛ ጋር ተመሳሳይነት አላቸው። ታርጌታቸው ምንድነው የዶፓሚን መጠን መቀነስ ነው በሰውነታችን ውስጥ የዶፓሚን ብቻም ሳይሆን የሴሮቶኒን መጠን የመቀነስ አቅም አላቸው ማለት ስለዚህ ይሄንኛ ነው እንግዲህ የሚያጠይቀው ምንድን ነው እንግዲህ እንት ምን ነው በተጨማሪ እንግዲህ አይ ራሳቸው እንግዲህ ቻለ ሳይድ ኢፌክት አላቸው። ስለዚህ እንግዲህ አንቲሳይኮቲክ ሳይድ ኢፌክታቸው ጋር ስንመጣ እንግዲህ አሁን ይሄን ሳይድ ኢፌክት ልናይ የምንችለው ልንገልጽ የምንችለው ፈርስት ጄነሬሽን የሚባሉት ናቸው። ፈርስት ጄነሬሽን ብለን ስንጠራ እንግዲህ ፌኖቲያዚንና ቡትሪፌኖን ብለን የጠራናቸው ስለነዛ ነው ሞር ካቨር ልናረግም ይችላል። ሰከንድ ጄነሬሽኖቹ ለምሳሌ ነክሎዛፒን ብለን ኦላንዛፒን ብለን ምንጠራቸው ጊታፒን ብለን ምንጠራቸው ስፔሪዶን ብለን ምንጠራቸው መድኃኒቶች በዚህ ውስጥ አልተካተቱም። ምክንያቱም እነሱ ሪላቲቭሊ ሴቭ የሆኑ መድኃኒቶች ናቸው እንደ በተጨማሪ ደግሞ ሳይድ ኢፌክታቸው ሬር ነው ክሪያቲቭ ከነዛ ጋር ስናነጻጽር ማለት ለዛ ነው በዚህ ውስጥ እንዳይካተት የተደረገው ማለት። ግን በነገራችን ላይ አንቲሳይኮቲክ ድረጎች ውስጥ ሆነው ሰከንድ ጄነሬሽኖቹ በተለይ አሁን እንደዚህ ብለን የጠራናቸው ላንዛፒን ክሎንዛፒን ኩታፒን ወይም ደግሞ ሪስፔሪዶን ብለን የጠራናቸው መድኃኒቶች ግን ፈርስት ላይን ሪከመንድ ነው የሚደረጉ ለማን ለሺዞፍሬኒያ ማለት ነው። ግን እኛ ሞር ፎከስ ማድረግ የፈለግነው ከፈርስት ላይን ይልቅ ሳይድ ኢፌክታቸው ላይ ኮመን ስለሆነ ማለት ነው። ለዛም ነው እንግዲህ እዚህ ጋር እንደምታዩት ጀነራሊ ሾርት ተርም ላይ ኤክስትራ ፓራሚዳል ሲምፕተምስ አለ ነው የሚለው። ስለዚህ ኤክስትራ ፓራሚዳል ሲምፕተም አለ ማለት ቢኮዝ ኦፍ ዶፓሚን ብሎኬጅ ኔቸር ስላላቸው ነው። ዶፓሚን ብሎክ ስለሚያደርጉ ኤክስትራ ፓራሚዳል ሲምፕተም አንዱ ፓርኪንሰኒዝም ላይክ ኢፌክት ነው። አኪዩት ዲስቶኒያ ሊሆን ይችላል። ስለዚህ ከነዛ ጋር የተያዙ ናቸው ማለት ነው።
በተጨማሪ አንቲኮሊነርጂክ ኢፌክት ያለው እንግዲህ ቅድም አንላይክሊ ማለት ኢንቴንድድ ኢፌክቱ ሙስካርኒክን ብሎክ የማድረግ ሪሴፕተርን ብሎክ የማድረግ አቅም ስላላቸው አንቲኮሊነርጂክ ኢፌክት አላቸው። ላይክ አትሮፒ ላይክ ኢፌክት ማለት ነው። ስለዚህ ሌትስ ለምሳሌ ድራይ ማውዝ አለ፣ ብሉር ዲቪዥን አለ፣ ፎቶቦቪ አለ፣ ታኪካርዲያ አለ፣ ኮንስፔሽን አለ። በማን ውስጥ ማለት ነው? የፈርስ ጄኔሬሽን አንቲ ሳይኮቲክ ድረግ ብለን ምንጠራቸው ማለት ጀስት ላይክ ሃሎፔሪዶን፣ ቴራዲዚን፣ አለም ክሎርፕሮማዚን፣ ፍሉፌናዚል ምናምን ብለን ምንጠራቸው መድኃኒቶች ናቸው ለዚህ የሚያጋልጹን። በተጨማሪ ኦርቶስታቲክ ሃይፖቴንሽን አላቸው፣ ሴዴሽን አላቸው። ምክንያቱም ብለድ ብሬን ባሪየርን ክሮስ የማድረግ አቅም ስላላቸው ሴዴሽንን ኢንዲውስ የማድረግ አቅም አላቸው። ኢንክሪዝ ሲዩዘር ኤንድ ሲሪዞልድ ማለት ከሲዩዘር ጋር ከዛ ጋር የተያዙ እንትኖቹን የመቀነስ አቅም አላቸው ነው። ግን ሰከንድ ጀኔሬሽኖች ጋር ስንመጣ ከሲዩዘር ጋር ሲዩዘርን ለምሳሌ ኦላንዛ በስተ ላይ ሪስፔሪዶን እና ክሎዛፒን ብለን የምንጠራቸው ኦላንዛፒም የተወሰነ ፐርሰንቱ ሲዩዘርን ዴቨሎፕ የማድረግ አቅም አላቸው። ሪላቲቭ ከፈርስና ከሰከንድ ስናነጻቸው ሲዩዘር ላይ ሰከንዶቹ የተወሰኑ ኦላንዛፒና ሪስፔሪዶን በጣም ኮመን ናቸው። ለዛ የማጋለጽ አቅም አላቸው ማለት ነው። በተጨማሪ ደግሞ ሴክሹዋል ዲስፋንክሽን አላቸው። እንግዲህ ሴክሹዋል ዲስፋንክሽን ስንል እንግዲህ አብዛኞቹ አንቲሳይኮቲኮች እንግዲህ ሜታቦሊክ ሲንድረም ብለው የምንጠራቸው ሃይፐርሊፒዴሚያ ኔቸር አላቸው፣ የማምጣት አቅም አላቸው። በተጨማሪ ደግሞ ዲኤም የማምጣት አቅም አላቸው፣ ሃይፐርቴንሽን የማምጣት አቅም አላቸው። እነዛ ጋር ተያያዥነት እንግዲህ እንደ ኮምፕሊኬሽን ብለን የምንጠራ እንግዲህ ሴክሹዋል ዲስፋንክሽን ደግሞ ሞር ይታወቃሉ። ምክንያቱም እንቅልፍን የማምጣት አቅም ስላላቸው በወንዶቹ ላይ እንግዲህ ኢሬክታይል ላያደርግ ብዙ ነገሮች ሊኖሩ ስለሚችሉ ከነዛ ጋር ተያያዥነት ያላቸው ኢንተርም ስታርቲንግ ፍሮም ኢንተረስት ነው። ፊሜሉም ላይ ወንዱም ላይ ምንም አይነት ኢንተረስት ላይኖር ይችላል። ስለዚህ ኢንተረስት ከሌለ ደግሞ የሴክሹዋል ዲስፋንክሽን ሊፈጠር ይችላል ማለት ነው። ስለዚህ ከዛች ጋር እንድታያይዙልኝ ይፈልጋል ማለት ነው። ይህንን ይመስላል እንግዲህ ወደ ሳይድ ኢፌክታቸው ስንመጣ፣ ለምሳሌ ቅድም ኤክስትራ ፓራሚዳል ሳይድ ኢፌክት ብለናል። እንግዲህ አንቲሳይኮቲ ኤክስትራ ፓራሚዳል ሳይድ ኢፌክት እንግዲህ እነዚህ ፈርስት ጀኔሬሽኖች ናላ ኪት ዲስቶኒያ አለ። ለምሳሌ ከአምስት ሀውስ ቱ ፋይቭ ዴ ከሰዓታት እስከ አምስት ቀን ውስጥ ነው ኦንሴት ኦፍ አክሽናቸው። በተጨማሪ ፊቸር ስፓስም ኦፍ ታንግ ሊኖር ይችላል። ናክ ኔክ ፌዝ እንደ ባክ ለእነዚህ ሁሉ እንግዲህ ሊያጋልጸን ይችላል ማለት ኤክስትራ ፓራሚዳል ሪያክሽን ብለን የምንጠራው። እንደገና ደግሞ ፓርኪንሶኒዝም ከአምስት ከሰላሳ ቀን፣ ትሪመር፣ ሸፍሊንግ ጌት፣ ድሮሊንግ፣ ስቱፒድ ፖስቸር፣ ኢንስቴቢሊቲ እነዚህ ነገር አኪት ይዣ አለ። በጣም ታርዲድ ዲስኬኔዥ አለ። እነዚህ ሁሉ እንግዲህ የፈርስት ጄኔሬሽን አንቲሳይኮቲክ ድረግ ኢፌክት ነው፣ ድሮባኩ ነው ማለት ነው። ለዚህም ነው እንግዲህ በጣም እንግዲህ ትልቅ ትኩረት ያስፈልገዋል ብለን ምንጠራ ማለት ነው። ለዚህም ነው እንግዲህ እነዚህም ብዙ ጊዜ እንግዲህ የአሁን እንግዲህ የዶፓሚን መጠን መውረድ ነው በዚህ ውስጥ የምናየው። እንግዲህ የማን አንቲሳይኮቲክ ፈርስት ጀኔሬሽን ስንጠቀም የዶፓሚን ሌቭልን ይቀንሳሉ። ምክንያቱም ሺዞፍሪኒያ ኮዙ ራሱ የዶፓሚን መጠን መጨመር አሊያም ደግሞ የሴሮቶኒን ሌቭልም መጨመር ጋር ስለሚያዝ ስፔሻሊ ኦልሞስት ወደ ከ60% በላይ የሚወስደው የዶፓሚን ሌቭል መጨመር ነው ለሺዞፍሪኒያ የሚያጋልጽማል። ስለዚህ ታርጌታችን ደግሞ የምናደርገው ወደ ትሪትመንቱ ስንመጣ ደግሞ የዶፓሚን መጠን መቀነስ ነው። ዶፓሚን መጠን ደግሞ ስንቀንስ በአይምሯችን ውስጥ የፓርኪንሶኒዝም ዲስስን ዴቨሎፕ እናደርጋለን። ምክንያቱም ፓርኪንሶኒዝም ራሱ ኮዙ የዶፓሚን መጠን መውረድና የአሴታይል ኮሊን ሌቭል መጨመር ነው። ለዚህም ነው እንግዲህ አሁን ወደዛ ወደ ትሪትመንቱ ስንመጣ እንግዲህ ኤክስትራ ፓራሚዳል ሲፕቶሞች ጋር ስንመጣ አሴ ፈርስት ላይን ሪከመንድ የሚደረጉት አንቲ ኮሊነርጂክ ድረጎች ናቸው አሴ ፈርስት ላይን። ምክንያቱም ድረግ ኢንዲውስ ፓርኪንሶኒዝም ራሱ አሴ ፈርስት ላይን ሪከመንድ የምናደርገው ማናት ማለት አንቲ ኮሊነርጂክ ድረጎች ናቸው። በጣም ኮመን እነዚህ፣ በጣም ትኩረት ያስፈልጋል። ሌሎች አይደሉም። ለምሳሌ እነ ዶፓሚን አጎስ ልን እንችላለን። ዶፓሚን ሪሊስ ሊያደርጉ የሚችሉ ነገሮች ሊኖሩ ይችላሉ። ሞኖአማይን ኦክሲዴዝ ኢንሂቢተር ቢዎች ብለን ልናስብ እንችላለን። ከማንጋ ከፓርኪንሶኒዝም ልናያንዝ እንችላለን። ግን እነሱ አሴ ፈርስት ላይን ሪከመንድ አይደሉም። ፈርስት ላይን ሪከመንድ የሚደረገው ድረግ ኢንዲስ ፓርኪንሶኒዝም በተጨማሪ አንቲሳይኮቲ ፈርስት ጀኔሬሽን አንቲሳይኮቲ ሳይድ ኢፌክትን ስፔሻሊ ኤክስትራ ፓራሚዳል ሲስተም ሪቨርስ ሊያደርግ የሚችለው አንቲኮሊነርጂክ ድረጎች ናቸው ማለት ነው። ስለዚህ ከዛ ጋር እንድታያይዙልኝ ይፈልጋል ማለት ነው። ይሄ ነው እንግዲህ ስለ እነዛ የሚያወራው ማለት ነው። እንግዲህ በተጨማሪ እንግዲህ ለምሳሌ አንቲሳይኮቲክ ብለን እንግዲህ ስናነሳ እንግዲህ ስፔሻሊ ለምሳሌ ክሎርፕሮማዚን፣ ቲያይሮዲዚን፣ ትራይፍሉፌራዚን እና ሃሎፔሪዶል እነዚህ ቡትሮፌኖን እና ፌኖቲያዚን ግሩፖችን አንድ ላይ ከቨር ያደረገ ነው አንቲሳይኮቲክ ኤጀንቶች ማለት ነው። ከዛ ጋር ነው የምታያይዙልኝ። ስለዚህ ይሄ ነው እንግዲህ አጠቃላይ እንግዲህ ስለማናውርተናል ማለት ነው።
ስለ አንቲሳይኮቲክ ፈርስት ጀነሬሽኖች አውርተናል። እንግዲህ ወደ ሰከንዶቹ ስንመጣ ሰከንዶቹን እዚህ ላይ ባነነሳቸው ጥሩ ነው። ምክንያቱም ካለን ጊዜ አንጻር በጣም ጊዜ ስለሚያስፈልገን እንግዲህ ቲዩቶሪያል ስለሆነ በጣም ማብራሪያ ስለሚያስፈልገው ከዛ ከዛ አንጻር ሞር ፈተናው ላይ ፎከስ ስለምናደርግ ነው። ግን ሰከንድ ጀነሬሽን ፍሎጅ ላይ ነክታቢን ብለምንጠራቸው ሪስፔሪዶም ኦላንዛፒ ክሎንዛፒን ብለምንጠራቸው ትንሽ ሊያሰጉ የሚችሉት ሞር ሳይድ ኢፌክታቸው ሪላቲቭሊ ከፈርስትና ከሰከንድ ጀኔሬሽኑ ሰከንድ ጀኔሬሽኑ ሳይድ ኢፌክታቸው ሌስ ነው። ግን የተወሰነ ለምሳሌ ሲዘር ላይ ወይም ኮንቨርሽን አንቲኮ ኮንቨርሽን ላይ ወይም ደግሞ ኤፒለፕሲን ዴቨሎፕ የማድረግ አቅም ግን የተወሰነ በተወሰነ ደረጃ ይታይባቸዋል። በተለይ ሁለት መድኃኒቶ ሪስፔሪዶን ክሎንዛፒን በጣም ኮመን ናቸው። ከነዛ ጋር እንድታያይዙልኝ ነው። ስለዚህ እንግዲህ አጠቃላይ ይህንን ይመስላል። ወደ ሶስተኛው ስንመጣ እንግዲህ አንቲዲፕረዘንት ነው። እንግዲህ አንቲዲፕረዘንት ብለን ስንጠራ እንግዲህ በእነዚህ ውስጥ ደግሞ እንግዲህ ትልቅ ኮንትሪቢሽን የሚጫወቱት ኖርኤፒነፍሪን ብለን የምንጠራው ወይም ደግሞ ኖሮ አድሬናሊን፣ ሴሮቶኒን ሌቭል፣ እነዚህ በጣም ኮመን ናቸው። እነዚህ ኒውሮ ትራንስሚተር ትልቅ ኮንትሪቢሽን ይጫወታል ለዲፕሬሽን ማለት። ስለዚህ እነሱ ሌቭል መቀነስ ምን ይሆናል ማለት ለዲፕሬሽን ያጋልጽናል ማለት። ላይክሊ ኮዝስ ኢናዲኩዌት ሞኖአማይን ሌቭል፣ ሞኖአማይን ሌቭልም የቶ በተወሰነ ደረጃ እንግዲህ ኢናዲኩዌት መሆኑ ለነዛ ነገሮች እንትን ይላል። በነገራችን ላይ ስለ ሞኖአማይን ኦክሲዴስ ሲነሳ ሞኖአማይን ኦክሲዴስ ብለንና ካቴኮል ኦሚታይል ትራንስፈሬስ ብለን ምንጠራቸው እነዚህ ኢንዛይሞች ኒውሮ ትራንስሚተሮችን ዲግራድ የማድረግ አቅም አላቸው። ኒውሮ ትራንስሚተሮችን ከባዛል ጋንግሊያን ውስጥ ምን የማድረግ አቅም አላቸው? የማጥፋት አቅም አላቸው። ስቶርድ ከሆኑ ቦታ ውስጥ አጥፍተው እንትን የማድረግ ከቦታው ድራሻቸው እንዲጠፋ ወደ ስሞለስት ፋንክሽናል ዩኒት እንዲሰባበሩ ያደርጋል። ወደዛ ደረጃ እንዲቀየሩ የማድረግ አቅም አላቸው። ሞኖአማይን ኦክሲዴስ ከሆነ እና ካቴኮል ኦሚታይል ትራንስፈሬስ ብለን የምንጠራቸው ጸረ ኒውሮ ትራንስሚተሮች ናቸው ማለት ነው። እና እንግዲህ እዚህ ላይ እንግዲህ አሁን የሴሮቶኒን ሌቭል መቀነስ ብለናል፣ የኖርኤፒነፍሪን ሌቭል መቀነስና የሞኖአማይን ኦክሲዴስ መቀነስ ነው ብለናል። ስለዚህ የሞኖአማይን ይቅርታ ኦክሲዴስ ሳይሆን የሞኖአማይን ሌቭል መቀነስ ነው የሚያዘው። ስለዚህ ትሪትመንት ኦፕሽናችን ስንመጣ ኢንክሪዝ ኒውሮ ትራንስሚተር ሲንቲዛይንስ ፕሪሲናፕቲክ ኤንድ ፐልፕ ላይ፣ በተጨማሪ ኢንክሪዝ ኒውሮ ትራንስሚተር ሪሊዝ ፍሮም ኤንድ ፐልፕ እንግዲህ ፕሪሲናፕቲክ ውስጥ እንዲዘጋጅ ይደረጋል። ከዛ በኋላ ከፕሪሲናፕቲክ ውስጥ ደግሞ ኤንድ ፐልፕ ውስጥ ከገቡ በኋላ ሪሊዝ እንዲሆኑ ይደረጋል። ከዛ በሶስተኛ ደረጃ ብሎኪንግ ኒውሮትራንስሚተር ሪአፕቴክ ባይ ፕሪሲናፕቲክ ኤንድ ፐልፕ ነው። እነዚህ እንግዲህ አውትካማችን ነው፣ ትሪትመንታችን ነው። አብዛኞቹ ግን የሚሰሩት እዚችኛው ላይ ነው። አብዛኞቹ መድኃኒቶች እዚህ ላይ ነው አክት ሊያደርጉ የሚችሉ። ዲፕሬሽን ትሪት ስናደርግ እነዚህ ነው ትልቅ ኮንትሪቢሽን የመጫወት አቅም ያላቸው ማለት ዲፕሬሽን ጋር ተያይዞ። ስለዚህ እንግዲህ በተለይ እንግዲህ አሁን ሰሌክቲቭሊ እንግዲህ ይህን ሲባል እንግዲህ ሰሌክቲቭሊ ሴሮቶኒን ሪአፕቴክ ኢንሂቢተር አሉ፣ ነን ሰሌክቲቭሊ ሴሮቶኒን ሪአፕቴክ ኢንሂቢተርስ አሉ። በተጨማሪ ደግሞ ሞኖአማይን ኦክሲዴስ ኢንሂቢተር ብለን የምንጠራቸው። ስለዚህ በሶስት ነው ካታጎራይዝድ የምናደርጋቸው። በሶስት ስንል እንግዲህ ብዙ ተያያዥነት ያላቸው ነገሮች ሊኖሩ ስለሚችሉ ስለዚህ እንግዲህ ትራይሳይክሊክ አንቲዲፕረዘንት ብለን የምንጠራቸው እንግዲህ ስለዚህ ያው ነን ሰሌክቲቭ ሴሮቶኒን ኖርኤፒነፍሪን ሪአፕቴክ ኢንሂቢተር ብለናል። እንግዲህ በሶስት እንከፍላቸዋለን ብለናል። በአንደኛ ደረጃ ነን ሰሌክቲቭ ሴሮቶኒን ኖርኤፒነፍሪን ሪአፕቴክ ኢንሂቢተር የመጀመሪያ ኦፕሽናችን፣ ሁለተኛ ኦፕሽናችን ደግሞ ሴሮቶኒን ሪአፕቴክ ኢንሂቢተር፣ ሶስተኛ ደግሞ ሞኖአማይን ኦክሲዴስ ኢንሂቢተር ነው። እነዚህ ላይ ነው እንግዲህ አንቲዲፕረዘንት ትሪት ማድረግ የምንችለው ዲፕሬሽን ማለት ነው። ለዚህም ነው እንግዲህ ይሄን እንግዲህ ምንድነው ሲ ቦዝ ኖርኤፒነፍሪን እና ሴሮቶኒን ምን ያደርግልናል ማለት ብሎክ ያደርግን። ስፔሻሊ ማኑን ነው? ሪአፕቴኩን ነው። ልብ በሉ ሪአፕቴኩን ሲባል እንግዲህ ይሄ እንግዲህ ሪአፕቴክ ብለን የምንጠራቸው እንግዲህ ሌት ሲ አሁን ለምሳሌ አሁን እኛ እንደ እኛ ኤግዛምፕል እንውሰድ እና እኛ የሆነ ቦታ ብንቀመጥ ቤት ውስጥ ብኖረን ከቤት ውስጥ ጓደኞቻችን መጥተው ቢወስዱን እኛ ከቤት ውስጥ እንድንጠፋ አድርገውናል ማለት ነው። ስለዚህ የግድ እኛ እንዳንጠፋ ማንንም ብሎክ መደረግ ያለበት ማለት ጓደኞቻችንም የሚከለክል ሰው ያስፈልገናል ማለት ነው። ስለዚህ ሪአፕቴክ የሚባለው እንግዲህ ከዛ ጋር ነው እንድታያይዙ ልመፈልገው። ሪአፕቴኮቹን አጠፋ ማለት ልክ ጓደኛችን ከኛ ጋር ግንኙነቱ ቆመ ማለት እኛ በዛ ቤት ውስጥ የመቆየት ጊዜያችን ይረዝማል፣ ከቤተሰብ ጋችን መገናኘታችን አቅማችን ይጨምራል ማለት። ለዛም ነው እንግዲህ ኖርኤፒነፍሪንና ሴሮቶኒን ስቶርድ የሚሆኑ አሉ። እዛ ስቶር የሚሆኑበት ቦታ እየመጣ የሚወስዳቸው አካል ካለ እነዛን ብሎክ ማድረግ ነው። ስለዚህ እንደዛ ሆነ ማለት በቀላሉ ይህን የእነሱ ኢፌክት ምን ያደርግልናል ማለት ነው? ኢንሃንስ ይጨምርልናል። ስለዚህ እንግዲህ ሪላቲቭሊ ትራይሳይክሊክ አንቲዲፕረዘንት ሲነሳ፣ አንቲሳይኮቲክ ሲነሱ እንግዲህ በተለይ እንግዲህ ፌኖቲያዚንና ቡትሮፌኖ ብለን የምንጠራቸው መድኃኒቶች ጀስት ላይክ እንደ ፌኖቲያዚን እንደ አንቲኮሊነርጂክ ሞር ኮመን የሚያደርጋቸው አንድ አይነት ሳይድ ኢፌክታቸው አንቲኮሊነርጂክ ሳይድ ኢፌክት አይነት አላቸው። ይሄ ብሉር ዲቪዥን ሊሆን ይችላል። ኮንስቲፔሽን ዴቨሎፕ የማድረግ አቅም አላቸው።
እንደገና ደግሞ በተጨን ድራይ ማውዝን ኢንዱስ የማድረግ አቅም አላቸው። ዩሪን ሪቴንሽንን ኢንዱስ የማድረግ አቅም አላቸው ማለት ነው፣ በእነዚህ ላይ ማለት። ለዚህም ነው እንግዲህ ትዝ ካላችሁ ትራይሳይክሊክ አንቲትሪፕሲን ውስጥ ኖርትሪፕቲልን ብለን የምንጠራው አለ፣ ኢሚፕራሚን ብለን የምንጠራው አለ፣ አሚትሪፕቲልን ብለን የምንጠራው አለ። ከዛ ውስጥ ኢሚፕራሚን ብለን የምንጠራት የአንቲኮሊነርጂክ ሳይድ ኢፌክት አይነት አለው ብለን ስንጠራ፣ አሁን እንግዲህ ኮሊነርጂኮች ዩሪኔሽን ኔቸር አላቸው፣ ዩሪኔት የማድረግ አቅም አላቸው። አንቲኮሊነርጂኮች ደግሞ ዩሪን ሪቴንሽን ያመጣሉ። ለዚህም ነው ኢሚፕራሚን ለቤድ ኢኑራይሰስ ወይም ደግሞ ቤድ ዌይቲንግ ወይም ደግሞ ለኢኑራይሰስ ትሪትመንት ልንጠቀማት የምንችለው ማለት ነው። ይመጣል መድኃኒት ለኢኑራይሰስ ትሪትመንት እንጠቀማታለን። አልጋ ላይ ለሚሸኑ በእንቅልፍ ልባቸው ለሚሸኑ ሰዎች በጣም ፕሪፈረብል ናቸው ማለት ነው። ስለዚህ አንዳንድ መድኃኒቶች ሳይድ ኢፌክታቸው ላይ ዲፔንድ ሆኖ እንደ ትሪትመንት እንጠቀማቸዋለን ማለት ጀስት ላይክ አመንታዲን አሁን ለፓርኪንሶኒዝም እንደ ድሮባኩ ነው፣ ወይም ደግሞ ሜሶፕሮስቶ ፈርስት ዲግሪ ከመንድ የተደረገው ለፒዩዲ ነው። ነገር ግን ምን ወደት ነው ኮንቨርቲ ወደ ለአቦርሽን እንደተጠቀምነው ሁሉ ማለት። ስለዚህ ከዛ ጋር እንድታያይዙልኝ ይፈልጋለው። ስለዚህ ይሄ ነው እንግዲህ አንደኛው ታርጌታችን። ሁለተኛ ላይ እንግዲህ ታርጌት የምናደርገው እንግዲህ ሳይድ ኢፌክታቸው ነው። ሳይድ ኢፌክታቸው ስን እንግዲህ ኦርቶስቶቲክ ሃይፖቴንሽን አለ፣ ሴዴሽን አለ፣ አንቲኮሊነርጂክ ኢፌክት አለ፣ ካርዲያክ ቶክሲሲቲ አለ። በተለይ እንግዲህ ካርዲያክ ቶክሲሲቲ ብለን የምንጠራ በጣም ኮመን ነው እንግዲህ በእነዚህ ላይ ማለት ነው። ካርዲያክ ቶክሲሲቲ በጣም ሀይ ነው። ስለዚህ ካርዲያክ ፕሮብሌም ላለበት፣ ሃይፐርቴንሲቭ የአሪትሚክ ፕሮብሌም ላለበት ሰው ይህንን መድኃኒት ምን አናረግም አለ ሪከመንድ አናረግም ማለት። ስለዚህ ከዚህ ይልቅ እንግዲህ የተሻለ ሌሎችን መጠቀም ይኖርብናል። ለነዛ የሚሆኑ መድኃኒቶች ይኖራሉ ማለት ነው። ሌክሲን ስለዚህ ሁለተኛ ደረጃ ላይ እንግዲህ አንቲዲፕረሰንት ትሪት የምናደርግ ሴሌክቲቭ ሴሮቶኒን ሪአፕቴክ ኢንሂቢተር ነው። አሁን ደግሞ ሴሮቶኒን ብቻ ስፔሲፊካሊ ምን ሊያደርግ የሚችል ነው? ወስዶ ሊያጠፋብን የሚችለውን ንጥረ ነገር ምን ማድረግ ነው? ብሎክ ማድረግ ነው፣ ማጥፋት ነው። እሱን ነው ታርጌት የምናደርገው ማለት ነው። ስለዚህ እዚህ ላይ ማንን ያካትት ማለት ኖሬፕነፍሪን ያካትት ነው። ኖሬፕነፍሪን ለምሳሌ ወንድምና ቶንን ካለን ወንድማችንን ቢወስድብን እኛን ይወስዳል፣ እኛን ግን አያካትተንም። ላያካትተን ይችላል፣ ወንድማችንን ላያካትት ይችላል፣ እኛን ግን ሊወስዱን ይችላል። ከዛ ጋር እንድታያዝ። ስለዚህ ይሄ ማለት የሴሮቶኒን ሌቭል ብቻ ነው በዚህ ውስጥ ሊጨምር የሚችለው። በመጀመሪያው ግን ትራይሳይክሊክ አንቲዲፕረሰንት የኖርኤፕነፍሪንም እንደገና ደግሞ የሴሮቶኒን ሌቭልም የመጨመር አቅም አለው ማለት ነው። ስለዚህ ከዛ ጋር እንድታያይዙ ልና ፊቨር ሳይድ ፊዮር ሳይድ ኢፌክት ዛን ትራይሳይክሊክ አንቲዲፕረሰንት ነው ሌስ ነው ያላቸው ሌትሴ ለምሳሌ ሳይድ ኢፌክታቸው ስፔሻሊ አሁን ካርዲያክ ፕሮብሌም ላለበት እነዚህ መድኃኒቶች በጣም ሴፍ ናቸው። ኖ ሃይፖቴንሽን ይላል፣ ኖ አንቲኮሊነርጂክ ኢፌክት ይላል፣ ኖ ካርዲዮ ቶክሲሲቲ ይላቸዋል። ስለዚህ ሞስት ኮመን ሳይድ ኢፌክታቸው ናውዣ፣ ኢንሶምኒያ፣ ሴክሹዋል ዲስፋንክሽን ምክንያቱም የሴሮቶኒን እና የማንን ነው የሴሮቶኒን ሌቨል የመቀነሳ የመጨመር አቅም ስላላቸው ለዛም በተለይ እንግዲህ እነዚህ ላይ በጣም ሊያስፈራ የሚችለው ሴሌክቲቭሊ ሴሮቶኒን ሪአፕቴክ ኢንሂቢተር የሴሮቶኒን ሲንድረምን ዴቨሎፕ የማድረግ አቅም አለ። ያመጣ ማለት እስከ ማኒክ ዴቨሎፕድ የመሆን አቅም ሊኖረው ይችላል። በተጨማሪ እነዚህ ግን በጣም አስኪ የሚሆነው ደግሞ ሪላቲቭሊ ሲታይ እነዚህ ሴክሹዋል ዲስፋንክሽናቸው ደግሞ ከትራይሳይክሊክ አንቲዲፕረሰንት በጣም የከፋ ነው ሊሆን የሚችለው። እዚህ ላይ በጣም የሚታወቁት እንግዲህ ሴክሹዋል ዲስፋንክሽናቸው አደገኛ ነው። የማን ማለት ነው? የእነዚህ መድኃኒቶች ማለት። ስለዚህ ሴሮቶኒን ሴሌክቲቭ ሪአፕቴክ ብለን የምንጠራቸው እንግዲህ እነ ፍሎግዚቲን እና ፓሮግዚቲን ሲሌጅሊን ብለን የምንጠራቸው አሉ። ግን እዚህ ጋር ሴሌክቲቭ ሴሮቶኒን ሪአፕቴክ ብለን ስንጠራ እንግዲህ ስለዚህ ሁሌ የመጀመሪያ ምርጫችን ሊሆን የሚችለው ከአንቲዲፕረሰንት ውስጥ ለህፃናት የሚሆኑ ስፔሻሊ ከህፃናት ጋር ሌትድ ከሆነ እነ ፍሎክሲቲን ሌስ በጣም ተመራጭነት አላቸው። በተጨማሪ ደግሞ ፍሎክሲቲን ሌስ ሳይድ ኢፌክት አላት ሪላቲቭሊ ከሌሎቹ ስናነጻጽር ማለት። እንደገና ደግሞ ኢቨን ዱሬሽን ኦፍ አክሽኑ ራሱ ሎንግ ነው። አሁን ለምሳሌ እነ አሜትሪፕትል እንደዚህ አሁን ለምሳሌ ታይትሬቲንግ ዶዝ ብለን የምንጠራቸው አሉ። ታይትሬቲንግ ዶዝ ብለን ቴፐር ዶዝ ብለን የምንጠራቸው አሁን እነዛ ላይ ኢምፕሊመንት የመሆን አቅም አለው ስፔሻሊ ትራይሳይክሊክ አንቲዲፕረሰንት። ከነዛ ውስጥ ግን ወደዚህ ወደ ሁለተኞቹ ስንመጣ ግን ሴሌክቲቭ ሴሮቶኒን ሪአፕቴክ ስፔሻሊ በተለይ ፍሎክሲቲን ላይ እነዚህ ግን ኢምፕሊመንት የመሆን አቅማቸው በጣም ዝቅተኛ ነው ማለት ነው። ስለዚህ በዛ እንድትወስዱልኝ ይፈልጋል። ሞስት ኮመን ሳይድ ኢፌክት እንዳልኳቸው ግን ሴክሹዋል ዲስፈንክሽን በጣም ኮመን ነው እዚህ ላይ። በሶስተኛ ደረጃ እንግዲህ መጀመሪያ ነን ሰሌክቲቭ ሴሮቶኒን ኖርኤፕነፍሪን ሪአፕቴክ ኢንሂቢተር ወይም ደግሞ ትራይሳይክሊክ አንቲዲፕረሰንት ብለናል። በሁለተኛ ደረጃ ደግሞ ማንን እንዳመን ሰሌክቲቭ ሴሮቶኒን ሪአፕቴክ ኢንሂቢተርስ ብለናል። በሶስተኛ ደረጃ ደግሞ ሞናማይን ኦክሲዴዝ ኢንሂቢተር ነው። ልብ በሉ ቅድም አሁን የሞኖ አማይን ሌቭል መቀነስ ነው ብለናል። ለማን የሚያጋልጸን ማለት ነው? በተለይ ከማን ጋር ለሚገናኘው ማለት ነው? ለዲፕሬሽን የሚያመጣው ማለት ግን አሁን ደግሞ ኦክሲዴዝ ሲሆን ደግሞ
ሙሉ በሙሉ እነዛ ኒውሮትራንስሚተሮችን ኖርኤፕነፍሪን ሴሮቶኒንን ብሎክ ሊያረግብን የሚችል ማለት ነው። ከዛ አንጻር ነው የምታያዙልን ማለት ነው። ስለዚህ ሞኖማይን ኦክሲዴዝ ፕሬዘንትን ሊቨር ላይ ኢንተስታይን ውስጥ ይኖራል። በተጨማሪ እንግዲህ ኢንአክቲቬትስ ሞኖአማይንስ ኢንአክቲቬትድ ዳይተሪ ታይምን ሊቨር። ለዚህም ነው ብዙውን ጊዜ እንግዲህ ከሞኖ አማይን ኦክሲዴስ ኢንሂቢተሮች ጋራ አብራን ምን አንሰጥም ነው ተብሎ የሚታሰበው ማለት ነው። ወተት አንሰጥም፣ በተለይ ቺዝ ብለን የምንጠራው ከነዛ ጋር አይሰጥም በምንም ታምር፣ ምክንያቱም ኤግዛግዘርቤት የማድረግ አቅም ስላላቸው። እንደገና በተጨማሪ ሬድ ወይን። ለዚህ ነው እንግዲህ ከሞኖ አማይን ኦክሲዴስ ወይም ደግሞ ከአንቲ ፕሬዘንት ድረጎች የተወሰኑ መድኃኒቶች ጋራ ምን አይሆንም ማለት ነው። ወተት ወይን እነዚህ ቺዝ ወይን አይብ ብለን የምንጠራው ወይም ደግሞ ከእርጎ ጋር እነዚያ ወተት ውስጥ ያሉት እንግዲህ አብዛኛው ግን ቺዝ ውስጥ ነው በጣም ኮመን የሚሆነው ማለት ነው። እንግዲህ ወተት ብለን እንግዲህ ስንጠራ ከቺዝ ውስጥ እንግዲህ ምንነንትን አይብን ነው ሪከመንድ የምናደርገው ማለት። ስለዚህ ከነዛ ውስጥ ታይራም የሚባል ንጥረ ነገር በውስጡ ስላለ እነዚህ ሪከመንድ እንደማናደርግ ነው። ስለዚህ በዛ እንድትወስዱልኝ ይፈልጋለሁ። ችኛዋን ነው እንግዲህ የሚያወራው። አጠቃላይ እንግዲህ ሞኖአማይን ሳይድ ሞኖአማይን ኦክሲዴስ ኢንሂቢተር እንግዲህ ራሱን የቻለ ሳይድ ኢፌክት አለው፣ ሲኤንኤስ ስቲሙላንት አለው። እነዚህ በጣም ጥንቃቄ ያስፈልጋቸዋል። እንዲሁም ተመራጭነታቸውም ሌስ ነው ሪላቲቭሊ ከትራይሳይክሊክ አንቲዲፕረሰንት እና ሰሌክቲቭ ሴሮቶኒን ሪአፕቴክ ኢንሂቢተር ሪላቲቭ ስናነጻጽር እነዚህ ሞኖአማይን ኦክሲዴስ ኢንሂቢተሮች ሌስ ነው የምንጠቀማቸው፣ በብዛት አንጠቀማቸው ማለት ነው። አንግዛይቲን አጂቴሽን የማምጣት አቅም አላቸው። ኦርቶስታቲክ ሃይፖቴንሽን አላቸው። በተጨማሪ እነዚህ ደግሞ በጣም የሚያሰጉት ሃይፐርቴንሽን ክራይሲሱ በጣም አደገኛ ነው እነዚህ ማለት ነው። ስለዚህ ፍሮም ኢንክሪዝ ታይራሚን ኮንሰፕሽን ኤክሰሲቭ አርቴሪቬላ ኮንስትራክሽን ስቲሙሌሽን ኦፍ ሄርት ነው የሚለው። ስለዚህ ለነዛ ነገሮች የማጋለጽ አቅሙ ከፍተኛ ነው ማለት። ስለዚህ በተለይ ሲኤንኤስ ስቲሙላንት እንግዲህ ይህ ሲባል እንግዲህ ሲኤንኤስ ስቲሙላንት አክሽን አላቸው ሲባል ሲኤንኤስ ስቲሙላንት ብለን የምንጠራቸው ለምሳሌ አምፌንታሚን ብለን የምንጠራቸው መድኃኒቶች አለው። እነዛ መድኃኒቶችም ከነዚህ ጋር ሪከመንድ አይደረጉም፣ ምክንያቱም ሲቨር ማኒክ ውስጥ የማግባ የመጨመር አቅም ስላላቸው ማለት ነው። ስለዚህ እነዛን ከዛ ጋራ ማያያዝ አለብን ሁሌ። ስለ እነሱ እንግዲህ ሲኤንኤስ ስቲሙላንት ሲነሳ ከነዛ ጋር ሪከመንድ እንደማናረግ ነው ማለት ነው። ይሄን ነው እንግዲህ አንቲዲፕረዘንት ኤጀንቶች እንግዲህ ዞሮ ዞሮ ትራይሳይክሊክ አንቲዲፕረዘንት ኢሚፕራሚን አለ፣ አሚትሪፕቲል አለ፣ ኖርትሪፕቲልን አለች። ሞኖአማይን ኦክሲዴስ ላይ ኢንሂቢተርስ እንግዲህ ኤ ላይ ነው እንግዲህ ይሄ ሞኖአማይን ኦክሲዴስ ሁለት አይነት ነው ያሉት፣ ቢ እና ኤ ብለን የምንጠራቸው አሉ። ይሄ ኤ ላይ ነው የሚያተኩረው ማለት ነው። ቢ ላይ ሲሆን ፓርኪንሶኒዝምን ነው የሚያሳየው። ስለዚህ ሞኖአማይን ኦክሲዴስ ኢንሂቢተር ኤ ላይ፣ ፌናልዚን ብለን የምንጠራው መድኃኒት አለ በጣም ኮመን። ሴሮቶኒን ሰሌክቲቭ ሪአፕቴክ ኢንሂቢተር ደግሞ ፍሎክሲቲን፣ ፓሮክሲቲን እና ሴርታሊን ነው እንግዲህ። ሴርታሊን በጣም ኮመን ናት፣ ፖፑላር ናት። ፍሎክሲቲን በጣም ፖፑላር ናት፣ ኮመን ሪላቲቭሊ። ግን ፍሎክሲቲን ለህፃናትም ሞር ሪላቲቭሊ ከሴርታሊን ስናነጻጽር ተመራጭነት አላቸው። በተጨማሪ ደግሞ ካርዲያክ ፕሮብሌም ላለባቸው በጣም ተመራጭነት አላቸው ማለት ነው። እነዚህ መድኃኒት ኤቲፒካል አንቲዲፕሬዘንቲቭ እና ቡፕሮፒዮን ብለን የምንጠራው ነው። ስለዚህ እነዛ ከነዛ ጋር የሚያያዙ ነገሮች ስለሆኑ ብዙም እንትን ያስፈልገናል ማለት ነው። አቴንሽን የመስጠት ግድ ይለናል ማለት ነው። ስለዚህ እንግዲህ አጠቃላይ ይህን ይመስላል። ዛሬ እንግዲህ ስለ አንቲሲዩዘር ድረጎችን አይተናል፣ በስፋት ስለነሱ ተነጋግረናል። አንቲሳይኮቲኮችን በደንብ አድርገን ተነጋግረናል፣ ምን ምን እንደሆኑ ኢቭን መድኃኒቶቹ እነማን እንደሆኑ። በተለይ እንግዲህ አንቲሳይኮቲክ ላይ ኮንሲደር የምታደርጉልኝ ሲጀመርም ሰከንድ ጀኔሬሽኖችን አላስገባውም፣ ፈርስት ጀኔሬሽኖች ናቸው ትልቅ ትኩረት ያስፈለጋቸው። በሶስተኛ ደረጃ እንግዲህ አንቲዲፕረዘንት ነው። እንግዲህ ሲኤንኤስ ሲባል እንግዲህ በጣም ሰፋ ይላል። በቀጣይ ደግሞ ሌሎቹን አንድ ላይ እንግዲህ ኮምፓይን አድርገን የምንነጋገርበት ይሆናል። ስለዚህ ለዛሬ ይሄ ይበቃናል። ይሄ ቪዲዮ እንግዲህ በተቻላችሁ መጠን የምታውቁት እንግዲህ የምትከታተሉት መልካም ነው። እንግዲህ የበለጠ አዳዲስ ነገሮች የምትፈልጉ የሆነ ሀሳብ ካላችሁ በዚህ በዚህ ነገር ለቢሻሻለልን ብላችሁ የምታስቡትን ነገር ካለ ሀሳባችሁን በኮሜንት ላይ እንድታስቀምጡልኝ ይፈልጋለሁ። በተጨማሪ ሌላ ነገሮችንም እንግዲህ ብዙ አይነት ይኖራል። የሰው ልጅ ኢንተረስት እንግዲህ አሁን እኔ የምፈልገውና እናንተ የምትፈልጉት ሊለያይ ስለሚችል ስለዚህ እናንተን ሀሳብ በኮሜንት ላይ ያስቀምጡልኝ። እንደገና በተጨማሪ ላይክ አድርጉ፣ ሼር አድርጉ። ለሌሎቹ እንዲደርስ ሲጀመር ደግሞ ቪዲዮ ልክ እንደለቀቁ እንዲደርስላችሁ ከፈለጋችሁ ደግሞ ምን ታደርጋለች ሰብስክራይብ እንድታደርጉ አድቫይስ አደርጋችኋለሁ ማለት ነው። ስለዚህ ዛሬን ቲዩቶሪያልን በዚህ ጨጭር ጨርሻለሁ። ስለዚህ ይህንን እድል ያላገኙት ወንድሞቻችንም እህቶቻችንም ተጠቃሚዎች እንዲሆኑ ላሳስብ ወዳለሁ። ስለዚህ እናንተም ደግሞ የድርሻችሁ እንድትወጡ ማለት እፈልጋለሁ። አመሰግናለሁ።